እንደምናመሻችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ተመስገን አሰፋ አብሬያችሁ ቆያለሁ። ክልሉ ከገጠመው የሰላም ችግር ፈጥኖ እንዲወጣ የወጣቶች ሚና ከፍተኛ መሆኑን የደሴ ከተማ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አሸናፊ አለማየሁ ተናገሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የደሴ ከተማ ወጣቶችና ተጽዕኖ ፈጣሪ ግለሰቦች አካባቢያቸውንና የክልሉን ሰላም መጠበቅ በሚቻልባቸው ሁኔታዎች ዙሪያ ውይይት አካሂደዋል። ተጨማሪውን ከአሊ መር እንከታተል። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የደሴ ከተማ ወጣቶችና ተጽዕኖ ፈጣሪ ግለሰቦች የአካባቢያቸውንና የክልሉን ሰላም መጠበቅ በሚቻልባቸው ሁኔታዎች ዙሪያ ውይይት አካሂደዋል። ክልሉ ከገጠመው የሰላም ችግር እንዲወጣ የወጣቶች ሚና ከፍተኛ መሆኑን ያነሱት የውይይቱ ተሳታፊ ወጣቶች ለክልሉ ሰላም መረጋገጥ የበኩላቸውን ድርሻ ለመወጣት እንደሚሰሩም ነው የገለጹት። ወጣቱ ከተማውን በንቃት መከታተል አለበት። መረጃን በመስጠትም ሆነ የተለያዩ ነገሮች በማድረግ ከመንግስት ወን መሆን አለበት ብዬ አስባለሁ። መስዋዕትነት ለማን ነው የምከፍለው ለምንድን ነው የምከፍለው ብለህ ቆም ብለህ ማሰብ መቻል አለብህ አይደል? ሁሉም ለሀገሩ ነው የሚኖረው። እንደ ወጣትነት ቤተሰብህን ታስባለህ፣ እያገለገልክ ሰላምን ትሰብካለህ፣ ሰላምን ታጠናክራለህ። እንደዛ ብዬ ነው የማስበው። ጦርነት በጣም አስከፊ ነገር ነው፣ ለከተማውም፣ ለሀገሪቱም፣ ለክልሉም፣ ለህዝቡም ምንም አንድ ነገር የሚጠቅመው ነገር የለም። ወጣቶች ወደ እርቅ ብንመለስ፣ ለወገናችን ብናስብ፣ ወደ ሰላሙ ብንጣራ እንዶ እኔ ይሄ ይቅርብኝ ይሄኛው ይሻለኛል ብሎ ወደ ሰላም ብንሄድ እላለሁ። ወጣቱ እዚህ ላይ ቆሞ ብሎ ማሰብ ያለበት ምንድነው? የራሱን አቅም የራሱን አስተዋጽኦ በማድረግ ከብጥብጥ ወጥቶ ወደ ስራ ፈጠራ ገብቶ ለሰላም አስፈላጊውን መስዋዕትነት መክፈል መቻል አለብን። ሰላማዊ በሆነ መንገድ ሰላማዊ በንግግር እየተወያየን መፍታት መቻል አለብን ብዬ አስባለሁ። በየአካባቢያቸው ያላቸውን ተቀባይነትና ተሰሚነት ተጠቅመው ሁሉም ለዘላቂ ሰላም መስፈን የበኩሉን አስተዋጽኦ እንዳበረክት እንደሚሰሩ የገለጹት ደግሞ የውይይቱ ተሳታፊዎች ናቸው። አገራችን ሰላም እንዲሆንልን ወጣቶቻችን ተስተካክለው እንዲሰሩልን በያሉበትም ቦታ ያሉትም ጥሩ አላማ ይዘው እንዲሰሩ በአካባቢያችን ያሉትን ወጣቶች እንዲስተካከሉ እንመክራለን። ሃይማኖት አባት ተሰሚነት አለው። ህዝቡንም ያስተምራል፣ ህዝቡን ይቀበላል። ስለዚህ ይህን ሰላም በመፈለግ በቤተ ክርስቲያናችን ዙሪያ ሰላም እንሰብካለን፣ ሰላም እናስተምራለን። የጸጥታ ኃይሉ በከፈለው መስዋዕትነት ደሴ ከተማ ሰላሟ ተረጋግጦ የልማት ተጠቃሚ መሆኗን የተናገሩት የከተማዋ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አሸናፊ አለማየሁ ልማቱ ቀጣይነት እንዲኖረው የከተማዋ ነዋሪዎች ለሰላም ዘብ መቆም አለባቸው ብለዋል። ይሄ ከተማ በልማት መካስ አለበት። ለዚህ ከተማ ህዝብ የሚመጥን ልማት ማምጣት አለብን። የጀመርናቸው ልማት በውል ሲነበቡ በውል ሲታዩ የከተማችን ህዝብ ከሚፈልገው አኳያ ተስፋ ሰጪ ናቸው። ከዚህ በላይ የሚጨበጥ ተስፋ ለማድረግ ልማት እንዲመጣ ልማት እንዲረጋገጥ ከቀያችን ጀምሮ የምንሞግተውን ያክል የከተማችን ህዝብ በጽኑ አቋሙ ቀጥሎ ከተማውን የመጠበቅና የአካባቢውን ሰላም የማስቀጠል ኃላፊነት አለበት። ዘላቂ ሰላምን ለማጽናት አዘውትሮ መትጋት ያስፈልጋል ያሉት አቶ አሸናፊ የክልሉን ሰላም ለመመለስ ሁሉም የድርሻውን መወጣት እንዳለበት ገልጸዋል። ወጣቶች ከሌላው የህብረተሰብ ክፍል የበለጠ በትኩረት እንዲሰሩም ጥሪ አቅርበዋል። ሰላም በዘወትር የትውልዶች ጉዞ መካከል የሚገነባ ለሀገረ መንግስት ግንባታ ሁነኛ መድኃኒታችን ሰላም ነው። የሰላም ዋጋው የቀለለ እንደሆነ ሀገረ መንግስት ይናገራል። የሰላም ዋጋው ችግር ውስጥ የገባ እንደሆነ ትውልድ ይባክናል። ትውልዱን ከመባከን መታደግ የምንችለው ሰላማችንን በማጽናት ስንችል ነው። በዚህ ሂደት ወጣቶች ትውልዱ የምታስቀጥሉ እናንተ ስለሆናችሁ ለአባቶችና ለመንግስት ጥሪ ተባባሪ መሆን ይጠበቅባችኋል። የደቡብ ወሎ ዞን በበጋ መስኖ ከ1.4 ሚሊዮን ኩንታል በላይ ምርት ለማምረት አቅዶ እየሰራ መሆኑን ገለጸ። ዞኑ የበጋ መስኖ ስንዴ ልማትን በመቅደላና ተንታ ወረዳዎች በይፋ አስጀምሯል። መስዑድ ጀማል ተጨማሪውን አዘጋጅቷል። የደቡብ ወሎ ዞን የበጋ መስኖ ስንዴ ልማትን በመቅደላና በተንታ ወረዳዎች በይፋ አስጀምሯል። አሚኮ ያነጋገራቸው የተንታና የመቅደላ ወረዳ አርሶ አደሮች በዘንድሮ የበጋ መስኖ ስንዴ ልማት ምርታቸውን በማሳደግ የምግብ ዋስትናቸውን ከማረጋገጥ ባለፈ ምርታቸውን ለገበያ ለማቅረብ አቅደው እየሰሩ መሆናቸውን ገልጸዋል። ዘንድሮ ዝግጅት ላይ ነን። ያው እርሻው ተለሳልቷል። ውሃ የመልቀቅ ስራ እየተጀመረ ነው ያለው። ግብአት እጃችን ገብቷል። ዘር ከራሳችን የሚል ነገር ነው ያለው። ስለዚህ አሁን ከአምናው
ጨመር አድርጌ 25 ኩንታል አገኛለሁ ብዬ አስባለሁኝ። አንድ ሄክታር አካባቢ አለኝ። ከዛ 15 ኩንታል አግሻለሁ። ዘንድሮ 28 ነው ያቀርኩት። ካምና የበለጠ ነው። እርሻውን ደግሜ አራት ነው ያረስኩት። ካምና የበለጠ ምክንያቱም አሁን ከችግር ስለወጣኝ ማለት ነው። የመቅደላ ወረዳ ግብርና ጽፈት ቤት ኃላፊ ሰይድ አደም በዘንድሮ የበጋ መስኖ ልማት ከ1800 ሄክታር መሬት ላይ ስንዴ በማልማት ከ70 ሺህ ኩንታል በላይ ምርት ለማግኘት እየተሰራ መሆኑን ተናግረዋል። በዚህ ዓመት በርከት ያሉ ኦፖርቹኒቲዎች አሉ፣ እድሎች አሉ። እንደኛ ወረዳ ማለት ነው። አንደኛ አርሶ አደሩ የስንዴ ልማትን የተለማመደበት ሁኔታ ነው ያለው። ለማልማት አይቸገርም። አሁን ላይ ሬዲ ነው። በዚህ ይህን ለመስራት ዝግጁ የሆነበት ሁኔታ ነው ያለው። ሁለተኛ እንደተባለው አንድ የትራክተር ሜካናይዜሽን የምናሳካበት ትራክተር አቅርበናል። ሁለተኛ በቂ ማዳበሪያ አቅርበናል። ሶስተኛ እስካሁን ድረስ ባሉት አመታቶች የተሻለ ዘር መሰብሰብ ችለናል። እነዚህን ግብአቶች አሟጠን 1770 ሄክታሩ ላይ በጥቅሉ ከ70 ሺህ ኩንታል በላይ ማምረት የምንችልበት እድል አለ ማለት ነው። የትንታ ወረዳ ግብርና ጽህፈት ቤት ኃላፊ መሐመድ አለባቸው በዘንድሮ የበጋ መስኖ ስንዴ ልማት በወረዳው በ890 ሄክታር መሬት ላይ 30 ሺህ ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ገልጸዋል። እስካሁን ባለው እንቅስቃሴ ወደ 63 ሄክታር መሬት በዘር ፈጽመናል። ዛሬም እዚህ የምታዩት ቦታ ላይ ወደ 155 ሄክታር መሬት በዘር ይሸፈናል። በራሱ ገንዘብ አውጥቶ ከህብረት ስራ ማህበራቶች ገዝቶ ነው ማዳበሪያ ይጠቀመ ያለው። ምርጥ ዘር በራሱ ነው እያዘጋጀ ያለው። ይሄ ደግሞ ከባለፉት አመታቶች ያገኘው ምርት ውጤት ነው። አርሶ አደሩ ምርት ባገኘ ቁጥር ራሱ ወደ ልማት እንዲገባበት ትልቅ እድል ፈጥሯል። ምርት እንግዲህ በዚህ አመት 30 ሺህ ኩንታል ምርት እናገኛለን ብለን እናስባለን በቅድ። የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋሎ በዘንድሮ የበጋ ወቅት 36 ሺህ ሄክታር መሬት በማልማት ከ1.4 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ጠቅሰው ከዚህ ውስጥ 21 ሺህ ሄክታር መሬቱ በበጋ መስኖ የሚለማ መሆኑንም ጠቁመዋል። ከ1500 ሄክታር በመስኖ ከምናለመው ወደ 14600 የሚሆነውን ለይተናል። ወደ 4200 የሚሆነውን ደግሞ አርሰን ዝግጅት ያደረግንበት ሂደት ነው ያለው። እንግዲህ ዛሬ ላይ ደግሞ ፈጠን ብሎ መቅደላ ወረዳና ተንታ ወረዳ እንደ ወረዳ ራሳቸው የበጋ መስኖ ስንዴን የማስጀመር ፕሮግራም አካሂደዋል። እኛም በዚህ ቦታ ላይ ተገኝተን አርሶ አደሩን የማበረታታት የወረዳ አመራሩን፣ የቀበሌ ባለሙያውን፣ የቀበሌ አመራሩን እያበረታታን ያለንበት ሂደት ነው ያለው እና ይህን ስራ በዚሁ የሚቀጥል ነው የሚሆነው ማለት ነው። በቅርቡም በጣም ሰፋ ያለ የዞናዊ ንቅናቄ የምናካሄድባቸው ስራዎች ይኖራሉ። የአማራ ክልል ግብርና ቢሮ ኤክስቴንሽንና ኮሚኒኬሽን ዳይሬክተር ቀኝ አዝማች መስፍን በዘንድሮ ዓመት ከ9.5 ሚሊዮን ኩንታል በላይ ምርት እንደሚጠበቅ አንስተዋል። እንደ ክልል ወደ 254 ሺህ ሄክታር መሬት በማልማት እና አማካይ ምርታማነቱን ደግሞ 37 ኩንታል በማድረስ በድምሩ ወደ 9.5 ሚሊዮን ኩንታል ምርት እንደ ክልል ለማምረት ነው ያቀድነው። እንግዲህ ከዚህ አኳያ በሁሉም ዞኖች አሁን ባለው ተጨባጭ ሁኔታ የዘር ማስጀመሪያ ፕሮግራሞች የሚካሄዱበት ከዚህ በኋላ እስከ ታህሳስ 15 ደግሞ ስንዴን በሙሉ ፓኬጅ የመዝራት ንቅናቄ የምናካሄድበት ወቅት ነው ማለት ነው። ይሄ እንግዲህ በደቡብ ወሎ ዞን ዛሬ የምንገኝበት የዚሁ ንቅናቄ አካል የሆነ በሌሎችም ዞኖችም አካባቢ ይሄን ስራ ከመካናይዜሽን ጋር በማስተሳሰር ስራውን ስንሰራ ደግሞ ሁሉም አርሶ አደሮች እንዲሳተፉ ከአርሶ አደሩ አደረጃጀት ጋር የምናስተሳስርበት አንዱ የስራ ዘርፍ ነው ማለት ነው። የህፃናትን ሁለንተናዊ ደህንነት በመጠበቅ ብቁ ዜጋ እንዲሆኑ እየሰራ መሆኑን የወልዲያ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስታወቀም። ህጻናት የሚሉት አላቸው እናዳምጣቸው በሚል መሪ ቃል በዓለም ለ35ኛ ጊዜ በሀገር አቀፍ ደረጃ ደግሞ ለ19ኛ ጊዜ የህጻናት ቀንን የወልዲያ ከተማ አስተዳደር አክብሯል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው። ነገ ላይ ቤተሰብ ሲደክም ከመደገፍ ጀምሮ ሀገርን እስከ ማነጽ አቅምና ጉልበት የሚሆኑት ታዳጊ ህጻናት ናቸው። በመሆኑም ነገን ብሩህ ለማድረግ ታዳጊ ህጻናት ላይ መስራት ግድ ይላል። መንግስታት ይህንን በመረዳት ለህጻናት ልዩ ትኩረት ይሰጣሉ። የህጻናት ጉዳይ በልዩነት አጀንዳ ይሆን ዘንድ የህጻናት ቀን እንዲከበር ሆኗል። በዓለም አቀፍ ደረጃ ለ35ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ19ኛ ጊዜ የሚከበረው የህጻናት ቀን ህጻናት የሚሉት አላቸው እናዳምጣቸው በሚል መሪ ሀሳብ የወልዲያ ከተማ አስተዳደር በፓናል ውይይት አክብሯል። የፓናል ውይይቱ ታዳሚ ህጻናት በአመት አንድ ቀን መድረክ ከማድመቅ ባሻገር ፍላጎታችን ሊሟሉ ጥያቄዎቻችን ሊደመጡ ይገባል ብለዋል። ስሜ ማዕዶት አፈወርቅ ይባላል። የመጣሁት ወልዲያ አንደኛ ደረጃ መለስተኛ ትምህርት ቤት ነው። እኛ የምንፈልገው መብታችንን እንዲከበርልና በከተማው ደረጃ የምንዝናናበትን ቦታ እና ለልጆች ነው ተብሎ የተመረጠበትን ቦታ እንድንጫወትበት፣ በትምህርት ቤታችን ውስጥ ደግሞ ጥያቄን ጠይቀን መልስ እንዲመለስልን እንፈልጋለን። ስም ህሊና በላይ ይባላል። የህፃናት ፓርላማ በባህር ዳር ውድድር ላይ በቋሚ ኮሚቴነት ተመርጬ የመጣሁት ነኝ።
የህፃናትን ጥቃት መከላከልና የህፃናትን ክብካቤ እንዲያገኙ ማድረግ። ጥቃት ስንል አስገድዶ መድፈር፣ የተለያዩ የህፃናት ጥቃት የሚደርስባቸውን እነዛን ለመከላከል ሀሳባችን ያው እንዲደመጥ የምንሰጣቸውን ጥያቄዎች ስንጠይቅ ምላሽ እንዲሰጠን ደግሞ እኛም እንፈልጋለን። ትምህርት ቤቶች ተማሪዎችን ከቀለም ትምህርት ባሻገር የህይወት ክህሎታቸውን በማጎልበት ሙሉ ሰው አድርገው ለማነጽ እየሰሩ መሆናቸውን መምህርት ካሰቻ አየለ ገልጸዋል። ጥቃት የሚደርስባቸው ነገሮች ሊኖር ይችላል። ለምሳሌ ባጃጅ መጥቶ አሁን እናትሽ ጠርተሃለይ ያጋጠመን ነገር ስላለ ማለት ነው። ከአሁን በፊት ይህን ነገር እንዳያጋጥማቸው ይህን ጥንቃቄ እንዲያደርጉ ምክር እንሰጣቸዋለን። ልጆች አሊባሌ ቦታ ላይ እንዳይውሉ፣ የተለያየ የሱስ ደባል እንዳይሆኑ ምክር እንሰጣለን፣ ትምህርት እንሰጣለን። በየ15 ቀኑ ትምህርት አለ። የወልዲያ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ሸዋዬ ሙሉ ህጻናትን በምግብ ከመደገፍ ጀምሮ ሁለንተናዊ ደህንነታቸውን በመጠበቅ ብቁ ዜጋ እንዲሆኑ መምሪያው እየሰራ መሆኑን አስረድተዋል። ህጻናትን የተለያዩ እንክብካቤዎች ያስፈልጋቸዋል። እንግዲህ የመጀመሪያው ደህንነታቸውን ከመጠበቅ ተሳትፏቸውን ከማረጋገጥ አንጻር እና እንዲሁም ተጠቃሚነታቸውን ከማረጋገጥ አንጻር መምሪያችን ብዙ ስራዎችን እየሰራ ይገኛል። 5080 የሚሆኑ ተማሪዎችን የትምህርት ቁሳቁስ አሟልተን ወደ ትምህርት ቤት እንዲገቡ አድርገናል። በጤናው ዘርፍም ሕክምና የሚያስፈልጋቸው ህጻናት በጤና መድን እንዲሸፈንላቸው ከማድረግ አኳያ ከጤና ተቋማት ጋር እየሰራን እንገኛለን። ትምህርት ቤቶቻችን በተቻለ መጠን ሰላማቸው የተከበረ እንዲሆን ከሚመለከታቸው ባለድርሻ አካላት ጋር ውይይት የማድረግ ትምህርት ቤቶቻችን አካባቢ በመውጫ በመግቢያ ሰዓት ትራፊኮቻችን ደህንነታቸውን እንዲጠብቁ ከማድረግ አንጻር ብዙ ስራዎች እየተሰሩ ይገኛል። የህፃናት ጉዳይ ላይ የሚሰሩ ተቋማትን በበጀት እንዲደገፉ በማድረግ እንዲሁም የህፃናትን ድምጽ በቀጥታ እንዲደመጥ በማድረግ በኩል የወልዲያ ከተማ አስተዳደር ምክር ቤት ትኩረት መሆኑን የምክር ቤቱ ዋና አፈ ጉባኤ የተከበሩ አለማየሁ ነጋ ገልጸዋል። ህጻናትን ተሳትፎ ለማረጋገጥ በሀገር አቀፍ ደረጃ ብሎም በክልላችን የህጻናት ፓርላማ ተቋቁሟል። ድምጾቻቸውን በተወካዮቻቸው አማካኝነት ነው መፍትሄ ለመስጠት ወይም ደግሞ አቅጣጫ ለማስቀመጥ ምናልና ስለዚህ በየጉባኤያችን በየሩብ ዓመት ጉባኤያችን የከተማችን የምክር ቤት የህጻናት ፓርላማ ተወካዮች አሉ። ጥያቄዎቻቸውን፣ ችግሮቻቸውን ይዘው እየመጡ ለምክር ቤት እንዲያቀርቡ ፕሮግራም የሚይዝላቸው ነገሮች አሉ። በጥያቄያቸው መሰረት ደግሞ መፍታት የሚመለከተው መፍታት የሚገባው አካል እንዲፈታ አቅጣጫ የምናስቀምጥበት ሁኔታዎች ናቸው ያሉት። ከሁሉም ትምህርት ቤቶች የተወጣጡ ህጻናት፣ መምህራንና የመምሪያ ኃላፊዎች በበዓሉ ታድመዋል። የምርመራ አቅም በማሳደግና የግንዛቤ ፈጠራ ስራን በማጠናከር የኤችአይቪ ቫይረስ ስርጭትን ለመግታት እየሰራ መሆኑን የደቡብ ወሎ ዞን ጤና መምሪያ አስታወቀ። መምሪያው በማህበረሰቡ ዘንድ የሚስተዋለውን መዘናጋት ለመቅረፍ ትኩረት መስጠት እንደሚገባም አሳስቧል። ህይወት አስማማው። የስርጭት መጠኑ ከጊዜ ወደ ጊዜ እየጨመረ የመጣው ኤችአይቪ ኤድስን ለመከላከልና የስርጭት መጠኑን ለመቀነስ ስራዎችን እየሰራ መሆኑን የደቡብ ወሎ ዞን ጤና መምሪያ ገልጿል። የመምሪያው ኃላፊ አቶ ጌታቸው በለጠ ከአሚኮ ጋር በነበራቸው ቆይታ የስርጭቱን ሁኔታ ለመግታት የምርመራ አቅምን ማሳደግ ላይ ትኩረት ተሰጥቶ እየተሰራ መሆኑን ይገልጻሉ። ኤችአይቪ ፕሮግራም በሀገር ደረጃ 3 ኢኒሼቲቮች አሉ። በተለይ ተጋላጭ ማህበረሰብ ክፍሎችን በመመርመር ፖዚቲቮችን ማግኘት አትሊስት 95%ን ተጋላጭ ማህበረሰብ ክፍል በትክክለኛው መርምረን ተጋላጭ የሆኑትን ሰዎች መለየት በእጅጉ ያስፈልጋል። ከዚህ አኳያ የምርመራ አቅማችንን በሁሉም ጤና ተቋማት እንዲሰራ፣ በተለይ ተጋላጭ የሆኑ ማህበረሰብ ክፍሎችን እንዴት እንለያለን፣ ኬ አፌክትድ የሚሆኑ ፖፑሌሽኖች እንዴት ይለያሉ የሚለው የራሱን የቻለ ስትራቴጂ ተቀምጦለት የምርመራ አቅማችን ከጊዜ ወደ ጊዜ እየጨመረ ነው ያለው። በዚህም ማህበረሰባችን ጋር የፖዘቲቭ አይዴንቲፊኬሽናችንን በአግባቡ እየለየና ያለ ነው። በምርመራ ሂደቱ የሚገኙ ውጤት ስርጭቱን ለመግታት ከፍተኛ ሚና እንዳለውም ነው ኃላፊው የሚያብራሩት። ይህም መለየት በአንዱ ጥቅሙ ምንድን ነው? ትራንስሚሽኑን ለማቆም ነው። አንደኛ ዛሬ የተገኘ ፖዘቲቭ ለቀጣይ ትራንስፈር የሚያደርገው ለማስቆም ነው። ስለዚህ 95% የሚሆኑ ፖዘቲቭ ኬዞችን ማግኘትና እነዚህን ያገኘናቸውን ደግሞ የመድኃኒት እንዲጀምሩ መማረክ አትሊስት ጥራት ያለው የሕክምና አገልግሎት በመስጠት ደግሞ በደማቸው ውስጥ የሚኖረውን የቫይረስ መጠን በእጅጉ መቀነስ ያስፈልጋል። ይሄ ማለት ላይፍ ኤክስፔክታንሲን በጣም በእጅጉ ከማንኛውም ሰው ጋር እኩል እንዲሆን የማድረግ እድል አለና እነዚህን ስራዎች በመስራት በተለይም 3ቱን 95ቶች ለማሟላት በእጅጉ የምንሰራበት ስራ ነው ያለው። በሌላ መንገድ የግንዛቤ ፈጠራ ስራዎች አሉ። በተለይ ወደ ማህበረሰባችን የኮሚኒቲ ሰርቪሶች አሉ። ከዛ አኳያ የማስተማር ማህበረሰባችን ግንዛቤ የማሳደግ እንዲሁም ደግሞ ስሪሲሲ ምናለ ጥምረት የሚባል የሴቶች ጥምረት የሚባል አለ እና ብዙ ስራዎች ስላሉ እሱ አካባቢ ላይ የምንሰራቸው ስራዎች አሉ። በየአመቱ ህዳር 22 ቀን የሚከበረውን ዓለም አቀፉ የኤችአይቪ ኤድስ ቀንን በማስመልከትም ተጋላጭነትን ለመቀነስና የመኖር ምጣኔ መጨመር ላይ ትኩረት ለመስጠት እየተሰራ መሆኑን አቶ ጌታቸው ተናግረዋል። አሁን ባለንበት ሁኔታ
በእኛ ዞን ወደ 17000 አካባቢ የሚደርሱ የኤችአይቪ ፖዚቲቭ ማኖች አሉ። ይሄ እንግዲህ መድኃኒት በሽታው ወደ ሀገራችን ከገባበት ጀምሮ መድኃኒት እየወሰዱ ያሉ ሰዎች አሉ። በህይወት እንደማንኛውም ሰው እየኖሩ ያሉ። ስለዚህ እንደማንኛውም ሰው መውለድ ይቻላል፣ እንደማንኛውም ሰው መኖር ይቻላል። ስለዚህ ተጋላጭነት ግን ካልተመረመረ ራሳችንን ካላወቅንና መድኃኒት በሽታው ኑሮብን መድኃኒት ካልወሰድን አንደኛ የመኖር ምጣኔያችን በእጅጉ የሚቀንስ ስለሆነ ለተለያዩ በሽታዎች ተጋላጭነታችን ስለሚጨምር ይህን ታሳቢ በማድረግ በተለያዩ ዝግጅቶች በዓሉን በተለያዩ ፓናሎች በየአካባቢው በየወረዳው በየከተሞቹ እንዲከበር ለማድረግ እንችላለን ብለን ነው የምናስበው። ለዚህም ደግሞ የተለዩ 19 የሚሆኑ ከተሞች ላይ በተለየ መንገድ ተጋላጭነታቸው ከፍ ያለ ነው የሚባሉትም በተለየ መንገድ ስራ እየሰራን ያለ ነው። ማህበረሰቡ ላይ የሚስተዋለውን መዘናጋትና ቸልተኝነት ለመቅረፍ እየተሰራ መሆኑን የገለጹት መምሪያ ኃላፊው ሁሉም ለስርጭቱ አለመዛመት የድርሻውን ሊወጣ እንደሚገባም ጥሪ አቅርበዋል። የተከበራችሁ ተመልካቾቻችን ስለነበረን አብሮነት እናመሰግናለን። ከአሚኮ ደሴ ስቱዲዮ ለአርብ ምሽት የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ አብሪያችሁ ቆይታ አደረግኩኝ። በያላችሁበት ጤና ይስጥልኝ።